የየካቲት 12 የሰማዕታት መታሰቢያና የአድዋ ድል በዓልን ኑ አብረን በጋራ እናክብር ይሉታል የኢትዮጵያ ኮሚኒቲ ማህበር በአትላንታ። በፋሽስቱ የግራዚያኒ ሰራዊት የካቲት 12 በግፍ የተጨፈጨፉብን ወገኖቻችን ለመዘከርና የአፍሪካና የዓለም የጥቁር ሕዝብ ኩራት የሆነውን የአድዋ ድልን በዓል ለማክበር ዝግጅቱን አጠናቅቆ ይጠብቆታል። በዚህ ዕለት የዘመናችን ሰማዕታቶችም አብረው ይዘከራሉ። ደም የፈሰሰላት፣ አጥንት የተከሰከሰላት፣ መስዋዕት የተከፈላት አረንጓዴ ቢጫ ቀይ ባንዲራችን ይዘን በቦታው እንገናኝ። የዕለቱ ተጋባዥ እንግዶች መካከል አቶ ኪዳኔ አለማየሁ የዓለም አቀፍ ህብረት ለፍትህ ኢትዮጵያ ጉዳይ ዋና ስራ አስኪያጅ፣ ፕሮፌሰር ኃይሌ ላሪቦ እና ሌሎችም። ቀን ቅዳሜ ማርች 3 2018 4:00 PM፣ ቦታ በክላርክሰን ኮሚኒቲ አዳራሽ 3701 ኩሌጅ አቬኑ ክላርክሰን ጆርጂያ 30021። ኢትዮጵያ ሀገራችን በክብር ለዘላለም ትኑር። የአትላንታ ኢትዮጵያ ኮሚኒቲ ማህበር።